የምዕራቡ ዓለም ሀገራት ለዩክሬን የሰጡት የጦር መሳሪያ ድጋፍ በሩሲያ የድንበር ከተሞች ላይ ጥቃት እንዲደርስ መፍቀዳቸውን ተከትሎ እሳት ለብሰው እሳት ጎርሰው የተነሱት ቭላድሚር ፑቲን የኒክሌር ጦር መሳሪያን ከመጠቀም ማንንም ሊያስቆማቸው እንደማይችል እየገለጹ ነው። በአውሮፓ አህጉር የሚገኙ የምዕራቡ ዓለም የጦር ሰፈሮችም የኒክሌር ጥቃት ኢላማው ሊሆኑ የሚችሉበት አጋጣሚ በስፋት እየተነገረ ይገኛል። ይህ በእንዲህ እንዳለ የሰሜን ጦር ቃል ኪዳን ድርጅት አባል ሀገራት የሆኑት ፈረንሳይና ጣሊያን ሰጣ ገባውስ ገብተዋል። በዚህው ጉዳይ ላይ ዝርዝር ያለ መረጃ ነው እንደናንተ እናደርሳለን። የረጅም ጊዜ የአሜሪካ አጋር እንደሆነች የምትታመን የመካከለኛው ምስራቅ ሀገር ዩናይትድ አረብ ኤምሬትስ የሩሲያን ፈለግ በመከተል አሜሪካ በአሸባሪነት ለምትመለከተው ለአፍጋኒስታኑ ታሊባን ዕውቅና ልትሰጥ ነው የሚል አይነት ዘገባም እየተነገረ ይገኛል። ከቡድኑ ጋር ምክክር ስለመጀመሯም ተመላክቷል። ይህ በእንዲህ እንዳለ በመካከለኛው ምስራቅ የቀጠለው የእስራኤልና የ ሐማስ ጦርነት አሁንም ማባሪያው ሩቅ ስለመሆኑ በመገለጽ ላይ ነው። እስራኤል የቀረበውን የተኩስ አቁም ስምምነት እንደማትቀበል የገለጸች ሲሆን በሰሜናዊ እስራኤል በኩል የሚገኘው የሂዝቦላ ቡድን ደግሞ እስራኤል የምትኮራና የምትመካበትን የአይረን ዶም የጸረ አየር ላይ ጥቃት መከላከያ ቴክኖሎጂ ኢላማ ያደረገ ጥቃት መፈጸሙ ተነግሯል። ሰላም ጤና ያስጥልን ክብራትና ክብራን ተከታታዮቻችን፣ በዚህ ሰዓት በዓለም ላይ የተሰሙ አበይትና አሁናዊ ጉዳዮችን የምታደምጡበት የአዲስ ዴይሊ ኒውስ እለታዊ የመረጃ ሰዓታችን ላይ ትገኛላችሁ። ቻናላችንን ሰብስክራይብ በማድረግ ቤተሰብ እንድትሆኑ የአክብሮት ጥሪ ያቀረብን፣ ከመረጃው ጋር አብሬያችሁ የምቆየው ነጻነት ላቀው ነኝ። ወደ እለቱ ቀዳሚ አዲስ ዴይሊ ኒውስ መረጃ አሳልፋችኋለሁ። እስራኤል በአሜሪካ ከሰሞኑ ቀርቦ የነበረውን የተኩስ አቁም ስምምነት እንደማትቀበል አረጋገጠች። የእስራኤል መከላከያ ሚኒስትር ዮአቭ ጋላት ባስተላለፉት መልእክት ድርድርም ሆነ የትኛውም ነገር የሚሆነው የእስራኤል ቅድመ ሁኔታዎች ሲከበሩ እንጂ የሐማስ ቅድመ ሁኔታዎች ትኩረት ሲደረግባቸው አይደለም የሚል መልእክትን ያስተላለፉ ሲሆን፣ ነገር ግን አሁንም ከሐማስ ጋር ድርድሮቹ መቀጠላቸውን ነግረዋል። የተኩስ አቁም በማድረግ የሚከናወንና የሚቀጥል ምንም አይነት ድርድር አይኖርም በማለት የተደመጡት ዮአቭ ጋላት በመጪዎቹ ጊዜ እስራኤል ሐማስን ያጠፉልኛል በምትላቸው ወታደራዊ ኢላማዎች ላይ ጥቃት መፈጸሟን እንደምትቀጥል እየተገለጸ ይገኛል። በተያያዘ ዜና የእስራኤል መከላከያ ኃይል በጋዛ ውስጥ የሚገኝ በተባበሩት መንግስታት ድርጅት ባለቤትነትም የሚመራ የፍልስጤም ስደተኞች ትምህርት ቤት ላይ የአየር ላይ ጥቃት መፈጸሟ ተነግሯል። በዚህ እስራኤል በፈጸመችው ጥቃት ሳቢያ በርካታ ተማሪዎችም ህይወታቸው እንዳለፉ እየተነገረ ሲሆን፣ በተለይም ደግሞ ትምህርት ቤቱን መጠለያ አድርገው የነበረ የፍልስጤም ስደተኞችም የአደጋው ሰለባ መሆናቸው እየተመላከተ ይገኛል። ድርጊቱን በተመለከተ የእስራኤል መከላከያ ኃይል ኃላፊነቱን የወሰደ ሲሆን፣ ለጉዳዩ ደግሞ ምክንያት ያደረገው የሐማስ ወታደር ትምህርት ቤቱን እንደ መጠለያ እየተጠቀሙት ነው የሚል ምክንያት ነው። የተባበሩት መንግስታት ድርጅት የፍልስጤም ስደተኞች ትምህርት ቤት እየተባለ የሚጠራው UNRWA የእስራኤል የአየር ኃይል ጥቃት ሰለባ ከሆነ በኋላ የደረሰውን ጉዳት በተመለከተ በአሁኑ ወቅት ዝርዝር መረጃዎችን ለማውጣት የተባበሩት መንግስታት ድርጅት ጥናት እያከናወነ መሆኑን ገልጿል። ነገር ግን የደረሰው ጉዳት ከፍ ያለ ስለመሆኑን በመገለጽ ላይ ነው። ይህ በእንዲህ እንዳለ የሂዝቦላ ቡድን በሰሜናዊ እስራኤል አካባቢ ላይ የሚገኝ እስራኤልም የምትኮራና የምትመካበት እንደሆነ ደጋግማ የገለጸችውን የአይረን ዶም የጸረ አየር ላይ ጥቃት መከላከያ ቴክኖሎጂን ኢላማ ያደረገ ጥቃት መፈጸሙን አስታውቋል። ይህንን ጥቃትም ያረጋግጣል ያለውን ተንቀሳቃሽ ምስል በማህበራዊ ትስስር ገጾች ላይ በራሱ አካውንቶች ላይ የለቀቀው ሂዝቦላ ምንም እንኳን እስራኤል አይረን ዶምን የመሰለ ቴክኖሎጂ ስላላት የአየር ላይ ጥቃቶችን እንደምታከሽፍ ትተማመናለች፣ ነገር ግን እኛም እነዚህን የጸረ አየር ላይ ጥቃቶች መምታትና ማውደም እንደምንችል የሚያረጋግጥ አይነት ጥቃትን ፈጽመናል፣ በመጪዎቹም ጊዜ ይህንኑ አጠናክረን እንቀጥላለን በማለት ላይ ይገኛል። ሂዝቦላ ከቀናት በፊት በፈጸመው የአየር ላይ ጥቃት ሳቢያ በሰሜናዊ እስራኤል ክፍል ላይ የሰደድ እሳት የቀሰቀሰው የሂዝቦላ
ቡድን አሁን ደግሞ የእስራኤልን የጸረ አየር ላይ ጥቃት መከላከያ ቴክኖሎጂዎች ኢላማ ያደረጉት ተከታታይ ጥቃቶችን በመሰንዘር ላይ መሆኑ ተነግሯል። ይህን ተከትሎም ታዲያ እስራኤል በሂዝቦላ ላይ ጦርነት ለማወጅ ቀናት ብቻ ቀርተዋታል የሚለው ሐሳብ እንዲጠናከር በማድረግ ላይ ሲሆን፣ ከእስራኤል መከላከያ ኃይል ይወጡ ያሉ መረጃዎችም ደግሞ በርግጥ መጪዎቹ ቀናት የራፋውን ጉዳይ በማጠናቀቅ ፊታቸውን ወደ ሂዝቦላ አዙረው በተራራማው የደቡባዊ ሊባኖስ አካባቢ ሂዝቦላህና እስራኤል የፊት ለፊት ጦርነት እንደሚጀምሩ በመገለጽ ላይ ነው። በኢራን የሚደገፈው የሂዝቦላህ ቡድንም ቢሆን ታዲያ እስራኤል ጦርነትን የምትፈልግ ከሆነ ይህንኑ እንሰጣታለን፣ ዓለምም ደግሞ እስራኤል በርግጥ የምትሸነፍ ሀገር መሆኗን ይመለከታል በማለት መግለጹ አይዘነጋም። የአሜሪካ አጋር እንደሆነች የምትታመነው ዩናይትድ አረብ ኤምሬት ዋሽንግተን በአሸባሪነት የምትፈልገውንና 10 ሚሊዮን ዶላር መድባ ለጠቆማት ሰው እከፍላለሁ በማለት ያወጣችበትን ግለሰብ አግኝታ ማናገሯ ተነግሯል። ዩናይትድ አረብ ኤምሬት ፕሬዝዳንት የሆኑት ሼክ መሐመድ ቢን ዛይድ አልናህያን ከታሊባኑ የውስጥ ጉዳዮች ሚኒስተር ሲራጁዲን ሐቃኒ ጋር ተገናኝተው መመካከራቸው ተነግሯል። አሜሪካ አሁን አፍጋኒስታንን እየመራ በሚገኘው የታሊባን ቡድን ውስጥ እያገለገለ ያለውን የውስጥ ጉዳይ ሚኒስትሩን ሲራጁዲን ሐቃኒን አሳልፈው ለሚሰጣት ሰው 10 ሚሊዮን ዶላር እንደምትከፍል ከዚህ ቀደም ማስታወቋ የሚታወስ ሲሆን፣ ነገር ግን አሁን ዋሽንግተንን ባስደነገጠ መልኩ የዩናይትድ አረብ ኤምሬትሱ ፕሬዝዳንት ሼክ መሐመድ ቢን ዛይድ አልናህያን በቃሳር አልሻቲ እየተባለ በሚጠራው በኤምሬትስ ርዕሰ መዲና ውስጥ በሚገኝ ቦታ ላይ መገናኘታቸውና መመካከራቸው ተነግሯል። ዋም የዜና ምንጭ እንዳስነበበው ታሊባን እየተባለ የሚጠራው ቡድን ከአሜሪካ ጋር ለ20 ዓመት የዘለቀ ጦርነትን አድርጎ በመጨረሻም በአሸናፊነት አጠናቆ በአሁኑ ወቅት አፍጋኒስታንን እየመራ ያለ ቡድን እንደሆነ ይታወቃል። ታዲያ ምንም እንኳን ይህ ቡድን አፍጋኒስታንን እየመራ ቢሆንም እንኳን አሜሪካ ግን በቡድኑ አንዳንድ ግለሰቦች ላይ የአሸባሪነት ታርጋን በመለጠፍ እነዚህን ግለሰቦች አሳልፈው የሚሰጧትን በርካታ ረብጣ ሚሊዮን ዶላሮችን እንደምትከፍልም ደጋግማ ስታስታውቅ ነበር። ታዲያ አሁን የታሊባን የውስጥ ጉዳይ ሚኒስትር ሲራጁዲን ሐቃኒ ከዩናይትድ አረብ ኤምሬትሱ ፕሬዝዳንት ሼክ መሐመድ ቢን ዛይድ አልናህያን ጋር ተገናኝተው የመምከራቸው ጉዳይ በእርግጥም እነ ዩናይትድ አረብ ኤምሬትስን የመሰሉ ሀገራት በአሜሪካ ዓለም አቀፍ መሪነት ላይ ያላቸው እምነት ተሟጦ እንዳለቀ የሚያመላክት ስለመሆኑ በመገለጽ ላይ ይገኛል። እንደሚታወቀው ታሊባን በትላንትናው ዕለት በሩሲያው ሴንት ፒተርስበርግ ውስጥ በተከናወነ የዓመታዊ ኢኮኖሚ ፎረም ላይ ተጋብዞ ቆይታ አድርጎ እንደነበረ አይዘነጋም። ሩሲያም ታዲያ ይህንን ቡድን በመጋበዝ የመጀመሪያዋ ሀገር ከሆነች በኋላ አሁን ቀጣዩዋ ተረኛ ዩናይትድ አረብ ኤምሬትስ ሆና፣ ዘገባዎች እንዳሳዩትም የታሊባን የውስጥ ጉዳይ ሚኒስትር ሲራጁዲን ሐቃኒን በመጋበዝ መመካከሯ ተነግሯል። አሜሪካ ይህንንና መሰል አይነት እንቅስቃሴዎችን ለመክታትና የምትፈልጋቸውን ሰዎች በቁጥጥር ስር ለማድረግ በሚል በተባበሩት መንግስታት ድርጅት አማካኝነት በግለሰቦቹ ላይ ማዕቀብ እንዲጣል ቃል ጥረት በማድረግ ላይ ነች። እነዚህ ግለሰቦች አሁን በነጻነት ከወዲህ ወዲያ የሚንቀሳቀሱበትን መብት ለመግፈፍ እየጣረች የምትገኘው አሜሪካ የተባበሩት መንግስታት ድርጅት ሀሳቧን ተቀብሎ በግለሰቦቹ ላይ ማዕቀብ የሚጥልላት ከሆነ ግለሰቦቹ ከአፍጋኒስታን ውጪ በተባበሩት መንግስታት ድርጅት አባል በሆኑ ሀገራት ውስጥ በሚገኙበት ጊዜ በቁጥጥር ስር ማድረግ የምትችልበት ስልጣን ይኖራታል። ነገር ግን በአሁኑ ወቅት የተባበሩት መንግስታት ድርጅት ይህንን ጉዳይ ለአሜሪካ ስላልፈቀደላት የታሊባኑ የውስጥ ጉዳይ ሚኒስትርና አሳልፎ ለሚሰጠው ሰው 10 ሚሊዮን ዶላር የክፍያ ሽልማት የተለጠፈበት ግለሰብ በዩናይትድ አረብ ኤምሬትስ ውስጥ ተገኝቶ በተለያዩ ጉዳዮች ላይ ምክክር ማድረጉ ተነግሯል። ይኸው ነጥብም ታዲያ ዩናይትድ አረብ ኤምሬትስ ወደፊት ከአፍጋኒስታኑ ታሊባን ጋር ይፋው የዲፕሎማሲያዊ ግንኙነቶችን ለመጀመር ጥረት በማድረግ ላይ መሆኗን የሚያመላክት ነውም ተብሏል። የሩሲያን ፈለግ የተከተለች የምትመስለው ዩናይትድ አረብ ኤምሬትስም ከአሜሪካ ሊደርስባት የሚችለው ጫና ያሰጋትና ያስጨነቃት አይመስልም። ለዚህም ደግሞ አማራጭ ሆኖ እየመጣ ያለው የሩሲያና የቻይና የወታደራዊና የኢኮኖሚ ተገዳዳሪነት የልብ ልብ እንደሰጣትም በመገለጽ ላይ ነው። ክብራትና ክብራን ተከታታዮቻችን፣ መረጃዎቻችን አሁንም እንደቀጠሉ ይገኛሉ። በተከታይነት ወደ አውሮፓ ከተሰሙ አበይትና አሁናዊ ጉዳዮቻችን ወደምንቃኝባቸው መረጃዎቻችን ስንሻገር በሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት መካከል ከሰሞኑ እየተፈጠረ ያለው አለመግባባትና መፈረካከስ በእርግጥም የሩሲያን ተጽዕኖ ፈጣሪነት የሚያሳይ ነው እየተባለ ይገኛል። ዘገባዎች እንዳሳዩት ከሆነ በፈረንሳይና በጣሊያን መካከል የተፈጠረው አለመግባባትም እንዲሁም ደግሞ
ጣሊያን እና ፈረንሳይ ያደረጉ ያለውን የጦር መሳሪያ ድጋፍን የማጠናከራቸውን ጉዳይ እየተቃወመች መስተዋሏ በመጪዎቹ ጊዜ ጣሊያን ምናልባት የነሩሲያ አጋር ልትሆን ትችላለችን የሚለውን ጥያቄ በማስነሳት ላይ ይገኛል። ዘገባዎች እንዳሳዩት ከሆነ የጣሊያኑ ምክትል ጠቅላይ ሚኒስትር ማቴዎ ሳልቫኒ በፈረንሳይው ጠቅላይ ሚኒስትር ኢማኑኤል ማክሮን ላይ ጠንካራ ትችትን ሰንዝረዋል። የትችታቸው መነሻ ደግሞ የምዕራቡ ዓለም ሀገራት የጋራ ወታደራዊ ኃይል በዩክሬን እንዲሰማራ ከዚህ ቀደም የፈረንሳይው ፕሬዝዳንት ኢማኑኤል ማክሮን ሐሳብን አቀርበው እንደነበረ ታሳቢ በማድረግ ነው። ይህንን አካሄድ ክፉኛ የተቃወሙት የጣሊያኑ ምክትል ጠቅላይ ሚኒስትር አሁን ፈረንሳይን ጨምሮ እና አሜሪካና ጀርመን ለዩክሬን የሰጡት የጦር መሳሪያ ድጋፍ ወደ ሩሲያ ድንበር ጠለቅ ብሎ ጥቃት እንዲፈጸም አረንጓዴ መብራትን የማብራታቸውን ጉዳይ አጥብቀው የተቃወሙት ሲሆን፣ በርግጥም ጦርነቱ ዓለም አቀፋዊ ይዘት እንዲኖረው ፍላጎት ከሌላችሁ ከመሰል ድርጊታችሁ ተቆጠቡ በማለትም የማስጠንቀቂያ መልእክታቸውን አስተላልፈዋል። ይኸው በፈረንሳዩ ፕሬዝዳንት ኢማኑኤል ማክሮንና በጣሊያኑ ምክትል ጠቅላይ ሚኒስትር ማቴዎ ሳልቬኒ መካከል የተፈጠረው አለመግባባትና የቃላት ጦርነት በመጪዎቹ ጊዜ በርግጥም በሰሜን ጦር ቃል ኪዳን ድርጅት አባል ሀገራት መካከል በዩክሬን ጉዳይ ላይ ያለውን ልዩነት ፍንትው አድርጎ የሚያሳይ ነው እየተባለ ይገኛል። የጣሊያኑ ምክትል ጠቅላይ ሚኒስትር ማቴዎ ሳልቫኒ በማክሮን ላይ ያቀረቡት ትችት እንደሚያሳየውም ከሆነ ማክሮን ስለ ጦርነት ያውራ ዝም በሉት፣ ነገር ግን እኔ አንድ ነገር እላችኋለሁኝ በዚህ ምሽት፣ እናንተ ጦርነት መሄድ የምትፈልጉ ከሆነ በተለይም ማክሮን አንተ ራስህ ጦርነት መሄድ የምትፈልግ ከሆነ በጦርነቱ ላይ የሚያስፈልግህን ነገሮች ልበስ፣ ጦር መሳሪያንም ታጠቅ፣ ወደ ጦርነቱም ግባና ዝመት፣ ሩሲያንም ግጠም። እኛ ግን እዚህ በጣሊያን ያለነው በሰላም መኖር ምርጫችን ነው። ስለዚህ እኛ በግድ ወደ ጦርነቱ እንድንገባ አትገፋፉን በማለት ነው ትችታቸውን የሰነዘሩት። ይህ ጉዳይ ነው ታዲያ በእርግጥ ጣሊያን በሰሜን ጦር ቃል ኪዳን ድርጅት አባልነቷ ጉዳይ ላይ ጥያቄዎች እንዲነሱ በማድረግ ላይ የሚገኘውና ምናልባትም በመጪዎቹ ጊዜ ጣሊያንን ወደ ነሩሲያ ጎራ ልትቀላቀል ትችል ይሆንን የሚለውን ጥያቄ በማስተጋባት ላይ የሚገኘው። በጣሊያንና በፈረንሳይ መካከል ያለው ውጥረት ተባብሶ በቀጠለበት በዚህ ሰዓት ላይ የሩሲያው ፕሬዝዳንት ቭላድሚር ፑቲን ደግሞ ለምዕራቡ ዓለም ሀገራት እና አሜሪካን ጨምሮ ማለት ነው ጠንከር ያለ መልእክትን አስተላልፈዋል ተብሏል። ቭላድሚር ፑቲን የካቢኔ አባላቶቻቸውን ሰብስበው ባደረጉት አንድ ቆይታ ላይ የምዕራቡ ዓለም ሀገራት ምናልባት ሩሲያ የኒውክሌር ጦር መሳሪያ ልትጠቀም እንደማትችል ያስባሉ፣ ነገር ግን አንድ ልናረጋግጥላቸው የምንችለው ነገር በፈለግንበት እና ባሻን ሰዓት የኒክሌር ጦር መሳሪያ ለመጠቀም የትኛውም የምዕራብ ሀገር ሊያስቆመን አይችልም በማለት ተናግረዋል። ይኸው የቭላድሚር ፑቲን የማስጠንቀቂያ መልእክትም የመጣው ደግሞ አሜሪካን ጨምሮ በርከት የሚሉ የምዕራቡ ዓለም ሀገራት ለዩክሬን የሰጧቸው የጦር መሳሪያ ድጋፎች ወደ ሩሲያ ድንበር ዘለቅ ብለው ጥቃት እንዲፈጽሙ ፈቃድን ከሰጡ በኋላ የመጣ ሲሆን፣ ቭላድሚር ፑቲንም ምናልባት እና አሜሪካ ድርጊታቸውን አጠናክረው የሚገፉበት ከሆነ የኒክሌር ጦር መሳሪያ ጥቃትን አማራጭ ቸው ሊያደርጉ እንደሚችሉ ታሳቢ ያደረገ ነው ተብሏል። እንደሚታወቀው ሐምካምና ሐምራስ የተባሉ የሚጠሩ አሜሪካ ሰራሽ ረጅም ርቀት ተምዘግዛጊ ሚሳኤሎችን ዩክሬን በመጠቀም በትላንትናው ዕለት በቤልግሮድ አካባቢ ላይ የሚገኙ የሩሲያ S-400 እና S-300 የጸረ አየር ላይ ጥቃት መከላከያ ቴክኖሎጂዎችን ኢላማ ያደረጉ ጥቃት እንደፈጸመች አይዘነጋም። ይህንን ጥቃቷንም ክሬምሊን ያመነች ሲሆን ጠንከር ያለ ጉዳትም በጥቃቱ ሳቢያ መፈጸሙን እንዲሁ ገልጻለች። ክሬምሊን ከዚህ በኋላ ታዲያ ያወጣችው መግለጫ መሰል አይነት ጥረቶች በአሜሪካም ሆነ በተቀሩት የምዕራብ ዓለም ሀገራት የሚገፋበት ከሆነ የኒክሌር ጦር መሳሪያን አማራጭ አደርጋለሁ የሚል ነው። በአውሮፓ የሚገኙ ሀገራት ላይ ተበራክተው የሚስተዋሉ የምዕራቡ ዓለም የጦር ሰፈሮችን ኢላማ ያደረጉ ጥቃቶችን እንደሚፈጽሙ በተደጋጋሚ ሲገልጹ የነበሩት ቭላድሚር ፑቲን ከቀናት በፊት በዩክሬን ድንበር አቅራቢያ ላይ በተወሰነ ስፍራ ላይ የኒውክሌር ጥቃትን መፈጸምና ስኬታማ መሆን የሚቻልበትን አይነት የጦር ልምምድ ማድረጋቸው አይዘነጋም። ታዲያ አሁን እነ አሜሪካና ጀርመንን የመሰሉ የምዕራቡ ዓለም ሀገራት ለዩክሬን የሰጡት የጦር መሳሪያ ድጋፍ ወደ ሩሲያ ድንበር ዘለቅ ብሎ ጥቃት እንዲፈጸም የመፍቀዳቸውን ጉዳይ ድጋሚ እያጤኑት አለመሆኑን ተከትሎ ቭላድሚር ፑቲን ለዚህ የምዕራባውያኖቹ እንቅስቃሴ ሊወስዱ የሚችለው የበቀል እርምጃ በኒክሌር ጦር መሳሪያ የታጀበ ጥቃት ሊሆን ይችላል ወይ የሚለውን ጉዳይ አሳሳቢ ሆኖ እንዲነሳ በማድረግ ላይ ነው። ምናልባት ሩሲያ የኒክሌር ጦር መሳሪያን በአንድ የጥቃት ኢላማ ላይ የምትፈጽም ከሆነ
አሜሪካም ጉዳዩን በዝምታ የማይመለከቱ ከመሆናቸው አንጻርና በተመሳሳይ እነሱም እስካፍንጫቸው የኒክሌር ጦር መስታሪያ የመታጠቃቸው ጉዳይ አጠያቂ ዓለም ሆኑ በርግጥ ነሩሲያና አሜሪካ ወደ ለየለት ዓለም አቀፋዊ ጦርነት በእነሱ ቋንቋ ወደ ሶስተኛው የዓለም ጦርነት ሊገቡ የሚችሉበት ጊዜ ሩቅ አይደለም የሚለው ሐሳብም እንዲጠናከር እያደረገ ነው። ጉዳዩንም እየተከታተልን ከስር ከስር እንደተለመደው አዲስ ዴይሊ ኒውስ የመረጃ ምንጭ ወደ እናንተ ማድረሳችንን የምንቀጥል ሲሆን እናንተም ታዲያ ቻናላችንን ሰብስክራይብ ያደረጋችሁ ቤተሰብ እንድትሆኑ ሼር በማድረግ መረጃው ለብዙዎች እንዲደርስ እንድታደርጉና እንድትተባበሩ የአክብሮት ጥሪ እናቀርብላችኋለን። በዚህ ሰዓት ከዓለም ላይ የመረጃናቸው አበይት ዋና ዋና ጉዳዮቻችን የተከታተላችኋቸው ነበሩ። ከመረጃዎቹ ጋር አብሬያችሁ ቆይታ ያደረኩት ነጻነት ላቀው ነበርኩኝ። በሌላ የመረጃ ሰዓታችን እንዲሁ አዳዲስና አሁናዊ መረጃዎችን ይዤ መለሳለሁኝ። መልካም ጊዜ ሆነላችሁ።